ሰላም ጤና ይስጥልን አድማጮቻችን፣ እንደምቆያችሁ FM አዲስ 97.1 ልዩ የበዓል ዝግጅታችንን ነው የተከታተላችሁ የምትገኙት። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ። በአውዳመት ልዩ ዝግጅታችን ለሶስት አስርተ ዓመታት ያህል በአሜሪካን ሀገር ቆይታ አድርጎ ከሰሞኑን ወደ ሀገረ ኢትዮጵያ ብቅ ያለውና ወደ እናት ሀገሩ የተመለሰውን ተወዳጁን ድምጻዊ ተሾመ አሰግድን እንግዳ አድርገናል። ቆይታችሁን ከኛ ጋር አድርጉ። ሚሊዮን አለማየሁ የፕሮግራሙ አዘጋጅና አቅራቢ ነኝ። አብራችሁን ቆዩ። ተሸኝ እንኳን ደህና መጣ። እንኳን ደህና ቆየኸኝ። ረጅም ዓመታት ከኢትዮጵያ ከወጣ ከ20 ዓመት በፊት ለትንሽ ጊዜ መጥቼ ነበር። እንደገና ተመልሼ ያው ይለለው ያው እንግዲህ በፊት 10 ዓመት አሁን እንደገና ደግሞ 20 ዓመት አጠቃላይ ወደ 30 ዓመት አሜሪካን ሀገር ነኝ። ምናልባት በእነዚህ ዓመታት ውስጥ ኢንተርቪው አድርገህ ነበር ወይስ ይሄ መጀመሪያ ኢንተርቪው ነው ከሀገር ከወጣ በኋላ? የመጣው ጊዜ እንዳልኩ ከ20 ዓመት በፊት አለብን ሾው ላይ ኢትዮጵያ ሬዲዮ ፋና ላይም ያደረግኩ ይመስለኛል። ስለዚህ ከ20 ዓመት በኋላ ቃለ ምልልስ ታደርግ ማለት ነው? አዎ። በጣም ደስ ይላል። እንኳን ደህና መጣ ብለናል። ያው የሁሉም ሰዎች ትዝታ አለ ለልጅነት ላይ አይደለ? ከልጅነት ያሉ ትዝታዎችን ለማነሳሳት ወደድኩና ወለጋን የተወለድከው ደምቢዶሎ አካባቢ? አዎ፣ ደምቢዶሎ ነው የተወለድኩ። ተወልጄ በአምስት ወር ነው አይነ ስውር የሆንኩት። ከዛ በኋላ ብዙም የማስታውሳቸው ነገሮች 6 ዓመት እስከሚሞላኝ ድረስ ብዙ ነገሮች አሉ። የህፃንነት ጊዜ ስላለ ብዙዎቹን አላስታውሳቸውም። ዋናው ትልቁ የኔ ታሪክ የሚጀምረው ገና 6 ዓመት ልጅ ሆኜ ያው በሰፈር ካሉት ህፃናት ጋር አብሬ አድጌ በአንድ ወቅት ሰርግ እየተጫወትኩ እያለሁ አሜሪካዊ ወንጌል የሚያስተምር መጽሐፍ ቅዱስ የሚያስተምር አሜሪካዊ ነው፣ ኦሮምኛ ይናገራል እና በዛን ጊዜ በጂፕ መኪና ይዞራል። በአጋጣሚ እኔን ሰርግ ላይ ያገኘኛል። ቆሞ አይቶ እናቴንም አባቴን ቤተሰቦችንም ፈቃድ ሳይጠይቅ ብድግ አድርጎ ጂፕ ውስጥ ከተተኝ። እናቴ ተጠርታ ስትወጣ ልጅሽን ፈረንጅ ወሰደ ስትባል ውይ ብላ ሮጣ ሰውየው አቁሞ እኔ ልጅሽን ላስተምረው እፈልጋለሁ፣ ጥሩ እድሜ ላይ ስላለ ገና ህፃን ስለሆነ የአይነ ስውራን ትምህርት ቤት አለ እዛ ልወስደው ነው ብሎ ብዙም አልተጨቃጨቀችው፣ ወሰደኝ ትምህርት ቤት አስገባኝ። በ6 ዓመቴ እኔ በጣም ከሁሉ ህፃን ስለነበርኩ ያው ከሱ ልጆች ጋር ቀንቀን አብሬ ውላለሁ። በዛ እነሱ ደግሞ በደንብ ኦሮምኛ ይናገራሉ፣ እኔን ደግሞ ቀስ እያሉ እንግሊዝኛ ያስተማሩኝ። 10 ዓመት እስከሚሞላኝ ድረስ አስተማሩኝ። ሙዚቃም እንጆይ ማድረግና ማዳመጥ የጀመርኩት በዛን ጊዜ እዛው ደምቢዶሎ ማለት እዛው ደምቢዶሎ በእግር የሚረገጥ ነፋስ የሚሰጥ ኦርጋን ነበረ በዛን ጊዜ። ይሄ ኦርጋን ለቤተክርስቲያን ውስጥ ነው እና ደግሞ እኛም ትምህርት ቤት ውስጥ ነበረ። የዚሁ የወንጌላዊ ባለቤት እሱን ስለምትጫወት እኔ እግሯ ስር ቁጭ ብዬ እሱን ነው ማዳመጥ። ከዛ በኋላ እሷ ዞር ስትል እኔ የሰማሁትን በጆሮዬ በጣቴ ሞክራለሁ። እንዲህ ስንፈራገጥ እንግዲህ ስሞክር በኋላ ባኮ ስዊድሽ ሚሽን ገባው ተመደብ። እሱንም ደግሞ አባባጃኖች ናቸው እኔ ትምህርት ቤት እዛው ደምቢዶሎ እያለሁ አይተውኝ በኦሮምኛም ጠይቀውኝ አነጋግረውኝ በአማርኛም አነጋግረውኝ ትምህርት ቤት እንደምገባ ነግረውኝ ከዛ በኋላ እሳቸው ከተመለሱ በኋላ በ56 ዓ.ም ባኮ የስዊድሽ ሚሽን ትምህርት ቤት ገባው። የስዊድሽ ሚሽን ትምህርት ቤት ከአንደኛ ክፍል እስከ አራተኛ ክፍል ያስተምራል። ብሬል በጣታችን እንድናነብ ለአይነ ስውራን የተሰራ የእንግሊዝኛ ፊደል ነው። አማርኛም አለው። እንግዲህ የተለያዩ መጻፊያዎች አሉት። ታይፕራይተር አለ፣ ስሌት የሚባል ነገር አለ፣ ቁጥሮች አሉት። እዛ ፊደሎቹን እንግዲህ እነዚህን ቁጥሮች በማመዛገብ ነው ቁጥሮችን በማጣመር ነው
ብሬል የሚባለው ትምህርት በጣታችን ለማንበብ ይጠቅመናል። በአማርኛም በእንግሊዝኛም ተዘጋጅቶ ስለነበር ያንን ተማርኩ። መዝሙሮችን በብሬል እየተጻፈም ይሰጠናል፣ በጆሮአችንም እየሰማን እንማራለን። ልጅ ስለነበርኩ ቶሎ ትምህርት ይቀበል ነበር። ገና ያን ያህል ከተማርኩ በኋላ ወደ አራተኛ ክፍል ሳልፍ ጆሮዬን በጣም ስለታመምኩ ወደ ስዊድን አገር ተላኩኝ። እዛ ገብቼ ጆሮዬንም እየታከምኩ ፒያኖ መጫወትን የሚያውቁ ሰዎች መጀመሪያ ትንሽ አኮርዲዮን ሰጡኝ። እሷን እየተለማመድኩ በኋላ ካደግኩ ሰበታ ብዞርበት ጊዜ እነሱ እንዴት እንደነበር ሁኔታ ለማጣራት ፈልገው ከስዊድን አገር ተነስተው ሰበታ ድረስ መጡ። ስለአንተ ለመጠየቅ እንዴት ወደ ሰበታ ልመጣ ቻልክ? ከባኮ እንዳልኩ ቅድም ከአንደኛ ክፍል እስከ አራተኛ ክፍል ያስተምራል። ከአምስተኛ ክፍል ጀምሮ የሰበታ ምራውራን ትምህርት ቤት ባባጃ ነው ያቋቋሙት ትምህርት ቤት ስለነበር ያ ትምህርት ቤት ከአምስተኛ ክፍል እስከ ስድስተኛ ክፍል አይነ ስውራንን ያስተምራል። ከዛ በኋላ ደግሞ አዳሪም ሆነን እስከ ስምንተኛ ክፍል ማየት ከሚችሉ ወጣቶች ጋር እየተቀላቀልን ሰባተኛና ስምንተኛን እየተመላለሰን እንማራለን። ሰበታ በጣም አክቲቪቲ የሞላበት ትምህርት ቤት ነበረ። ከ59 ጀምሮ እንዳልኩ የገባሁት ገና ከመግባቴ መዝሙር መዘመር ጀመርኩ። እዛው ትምህርት ቤት ውስጥ ትሬን ያደረጉኛል። ድምፄን የሰሙ ችሎታዬን ያወቁ ሰዎች፣ በተለይ የሙዚቃ አስተማሪ ዋናው አቶ አበራ ጉልላት ይባላል። ከፒያኖ አኮርዲዮን መጫወት ጀመርኩ። በዚሁ ትምህርቴን አካሄዳለሁ። ትምህርትንም ጎን ለጎን ትምህርት ነበረ። ሬንቦ ባንድ ካቋቋሙት መካከል ዘመድ ገብረ አምላክ አለ፣ አንተ አለ፣ አብዱቄ ከፈን ያለ ገና ሲቋቋም አሁን የጠራቸው ስሞችና በቀለ ኃይለ ሥላሴ አለ፣ ንጉሴ ኃይሉ አለ፣ በኋላ ቁሙላቸው አበበ የሚባለው አሪፍ እኔ ነኝ ያለ ኢቭን በዛሬ እንኳን ስታንዳርድ ማንም ሰው የማይደርስበት ድራም ተጫዋች ነበረ። ከሰበታ ከወጣችሁ በኋላ እንዲሁም በጋራ ሆናችሁ ቤት ተከራይታችሁ ትኖሩ ነበረ? ከሰበታ እያለን የሬድ ሙዚቃ ትምህርት ቤት እየተመላለሰን እንማር ነበረ። በፕሮፌሰር አሸናፊ ከበደ ብርታት እና አቶ አለማየሁ መሰንቆ የመጫወት የጀመርኩ እንደው በዛን ጊዜ አቶ አለማየሁ ፈንታ፣ አቶ መላኩ ገላው እና ፕሮፌሰር አሸናፊ ደግሞ በሰበታ እየተመላለሱ ኳየር ያስተምሩ ነበር። ብዙ ጊዜ የሚፈጀው መዝሙር እኛ ወደ 13 መዝሙሮች የፕሮፌሰር አሸናፊ ከበደን ድርሰቶች በዘጠኝ ወር በማይሞላ ጊዜ ውስጥ ነው ጨርሰን እና አሉባልታ ምናምን ብዙ መዝሙሮች ነበሩ። አስታውሰ ብትለኝ አሁን ያ ሁሉ ጭንቅላቴ ውስጥ የለም። ምክንያቱም ያን ጊዜ የተቀዱ ኢንተርናሽናል ሰርቪስ የተባለው በኋላ ብስራተ ወንጌል በፊት ዛዛ የተቀዱ መዝሙሮች ነበሩ። ኢትዮጵያ ራዲዮም ደግሞ በእርግጥ የዛን ጊዜ አቡነ ጴጥሮስ በነበረበት ሰዓት ሰበታ ድረስ እየመጡ ፒያኖ ለሁለት ስንጫወት ይቀዱን ነበር። መዝሙርም ስንዘምር ቀርተውናል። ዘፈንም በኦርኬስትራ የሰበታ ምራውራን ትምህርት ቤት ኦርኬስትራ በምንጫወትበት ጊዜ እነሱ መጥተው ቴፕ አድርገዋል፣ ቀድተዋል። በነገራችን ላይ አድማጮቻችን ተሾመ አሰግድን የምታውቁት የምታስታውሱት በዋናነት ደግሞ የኔ አካል በሚለው ዘፈንና ሌሎች በርካታ ዘፈኖችም አሉት። የሌሎችንም ድምፃውያንም በራሱ ዜማ ደግሞ እንዲመቹ አድርጎ በመጫወት ይታወቃል። ተሽል አስቸግር እስኪ እንደው በእኔ አካል እንዲለዩ ትንሽ ብቻ አስታውሳቸው አድማጮቻችን። የኔ አካል የኔ ሆነሽ ምናወርስሻለሁ አንጀቴና ልቤ ያውትችልሻለሁ በሐሳብ ብርሃን የኔ ዓለም ብቃጠል ብቀልጥም የኔ ዓለም የመውደድን ርሃብ የኔ ዓለም የፍቅርን ሙቃጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም በምንም አልቆርጥም ሕይወት ዘሯን ዘርታ የኔ ዓለም ሐሳቤን አግዛኝ የኔ ዓለም ፍቅርም ፍሬ አፍርታ የኔ ዓለም ዛላሽን አስይዛኝ የኔ ዓለም ለእኔ ህህ ብትይ የኔነትሽ ገዛ
تموکر هول لانسا دنبی دولو باکو سبتا عادی سه وایل لو تموکر هولای عین سوور نه بازیله تمرتوال کزای وچ دگمو یه زبانی نتونم نمیده یاد درک نوی موسیقی تمرتوچن پیانو بدم بیه تمرک هولون نگر عتنه کال نه باوقتون گری یال لو فتای نگر من نبر نماد عباس از زجا منال more or less ከደምቢዶሎ ጀምሮ እስከ ባኮ እስከ ሰበታ ያለው ልጅ ስለነበርኩ በቁጥጥር ስለሆነ ነገሮች የሚደረጉት ምንም ችግር አልነበረውም። አዲስ አበባ ግን ከሰበታ በኋላ አዲስ አበባ ስንገባ እስከ 66 ድረስ ያው ትምርታችንም ስለነበረ ኮኮበ ጽባ ምንማርበት ጊዜ ብዙ ነገሮች ነበሩ። በኋላ ለውጥ ሲመጣ በየአካባቢው በየቦታው ተሰሰረጫጨን ዘመቻም የሚሄዱ ዘመቻ ሄዱ በግል ምንኖር በጊዜ በግል ኖርን ከዛ ሲመለሱ ነው እንግዲህ ሬምቦ ባንድ የሚባለው ነገር የተመሰረተው። ፈታኙ ያ ሬምቦ ባንድ ነበር። ለምን ጀመርን ሬምቦ ባንድ ብለን አቋቁመን ፕራክቲስ ማርገን ላንድ ለተወሰነ ወቅት ስዊስ ሆቴል የሚባል ነበር ቦታ እዛ ላይ ጀመርን። እዛ ትንሽ ጊዜ እንደሰራን ያው ከስራችንም ላይ ገንዘባችንን ለኛ ከመሰጠን ድርሻ ላይ አዋጥተን የተወሰኑ መሳሪያዎች ገዝተን ነበር። ቀሪውን ገንዘብ ባንክ ስናስቀምጥ ያው ገንዘቡ እንዳጋጣሚ ተሰረቀ። አንድ ከኛ ጋር አባል ሆኖ እኛን የሚረዳ ያስመሰለ በኋላ ገንዘቡን ሰርቆ ጠፋ። ከዛ በኋላ ግን ትልቅ ፈታኝ ጊዜ ነበር። ባንዱ በጣም ትልቅ ችግር ላይ ነበር። በኋላ ከአቶ ተስፋዬ ለማ ኢትዮጵያ ኦርኬስትራ ማኔጀር ነበር። የሱ መኖሪያ ቤት ውስጥ ድሮ ሙዚቀኞች የኢትዮጵያ ኦርኬስትራ ሙዚቀኞች ፕራክቲስ የሚያደርጉበት ጋር እኛንም ፈቀደልን። ከዛ በኋላ ሬምቦ ባንድ የተጠናከረ ከጋሽ ጥላሁን ጋር ፀሐይ እንዳለ ጋር የተለያዩ ሙዚቃዎችን ሰርተናል። ከኛ ጋር የሰራው ማት ሙዚቃ ነው። እሱ አልማዝን አይቼ ያለቀሰ ሲስቅ ውቢት ህይወቴ አንቺ እንደምትወጂኝ ወድሽ ነበር እሁድ ባስር የሰውዎቹ አይን ቢያስፈራሽን ደፍሮ መምጣቱ ቢያሰጋሽን እኔ በላይ በኩል ልቀምና አንቺን በዚያ አድርገሽ እለፊና ድልድዩን አቋርጪና ወደ ግራ ታጠፊና ከወንዙ ባሻገር ካለው ዛፍ እንዳገኝሽ ሆኔ ሁል ባስር ፍርፍር ሽቱ ስንብት ከሬምቦ ጋር ነው የተሰሩት። አዎ እነዚህ በሙሉ አንተ በምን ነበር ያጀብከው? ኦርጋን ነው ምንድነው? ኦርጋን ነበር ያጀብከው። እንግዲህ እንዳልከው ፈታኙ ስራ ለማግኘት በጣም አስቸጋሪ ነው። ጥረት አደረግን። ከዛ በኋላ እኔ ከባንዱ ተለየሁ። ወደ ጀርመን ሀገር ለትምህርት ሄድኩ። አብዱቄና ሌሎችም የቀሩት ጓደኞቼ ያው በዩኒቨርሲቲ ትምህርታቸውን ጨረሱ እና በተለያየ ፊልድ ተሰማሩ። እንግዲህ ቀደም ብለህ አንስተሃል በተለይ ሬምቦ ባንድ ሆነ የነ ክቡር ዶክተር ጥላሁን ገሰሰን ዘፈኖች ስለማጀብ ነግራል። ሌሎችንም አጅባችሁ ነበር? ፀሐይ እንዳለ፣ አበበ ተሰማ፣ ብዙነሽ በቀለ። ኤግዛክት ምን የት እስኪ እነ ስለነዚህም ነገር የትኞቹን ዘፈን ነው ያጀባችሁ? የብዙነሽ በቀለ ዜማዎች አልተለቀቁም። በወቅቱ እንትን ያረገ የነበረው ሰው ምን ጥፋት እንዳጠፋ ወይ ታክስ ሳይከፍል ቀርቶ አሳታሚው ነው የሚያሳትመው። አዎ የሚያሳትመው የብዙዬን በጣም ቆንጆ ቆንጆ ስራዎች ሰርተን ሳይወጣ ቀረ። የጋሽ ጥላሁንም ቢሆን እነዚህ የቀሩ ዜማዎች አሉ። እኔ በአኮርዲዮንና ዘመድ በቤዝ ጊታር፣ ጋሽ አብዱቄ በፒያኖ አጅበን የሰራናቸው አሉ። የፀሐይ እንዳለም እንደዚሁ እንዳልኩ በአኮርዲዮንና በእንትን የተሰሩ አሉ። አበበ ተሰማም ያምሎጋ ይሁን የተለየ የትኛው እንደሆነ አሁን በጣም ረጅም ጊዜ ስለሆነ ጌታቸው ተሰማ የሚባልም ነበረ ሰርተንለታል። ለብዙዎቹ ተጫውተናል። ግን በወቅቱ ሸክላዎቹን ሴቭ ያደረጋቸው ሰው እንጃ ኢቨን ሬዲዮ ጣቢያም አሁን ሴቭ ያደረጋቸው አይመስለኝም። መልካም። በዘፈኖቹ ውስጥ የሌሎችን ድምፃውያን ዘፈን እሰማለሁ። የጥላሁን ገሰሰ አለ፣ የተሾመ ምትኩ አለ። ቀድመህ አንተ ከነሱ በፊት ዘፈን እነሱ ናቸው የዘፈኑት ወይስ ከነሱ በኋላ ነው አንተ የዘፈንከው? ተሾመ ምትኩ ከኔ ይቀድማል። 50ዎቹ መጨረሻና 60ዎቹ መጀመሪያ ላይ ሶሌኮስ ባንድ በሚጫወትበት ጊዜ ስለማዳምጠው ከሱ ወስጄ ነው። ጋሽ ጥላሁን ግን መጀመሪያ እኔ ዘፈን እንዳወጣ ሲሞከር ፊሊፕስ ኩባንያ የለም እሱ ድምፁ ለገበያ ይበቃም ሲባል መብቴ መፈለግ ነበረብን። ለአጋጣሚ ጋሽ ጥላሁን ሙሉ ጊዜውን ሰጥቶን ሙሉ ገንዘቡንም ጭምር ሳይቀር ሰጥቶን እኛ እንድናድግ ስለፈለገ ወጣት ዘንጣፋይን ከኔ ሰምቶ እንዳስጠናው የተመደብኩት እኔ ነበርኩ። ተጫወትኩለት። እሱ ነው መጀመሪያ በሸክላ ያወጣው። ከዛ እኔ እንደገና እሱ ከሸክላ ካወጣው በኋላ ከጀርመን ሀገር ስመለስ ያው ጅቡቲ ስገባ ሮሃ ባንድ ከኔ ጋር ያንን እንትን ሰራው። ይቻ አጋጣሚ በአንዳ
ቻካታም ባንዳ ገናንቻ የፍቅር ሸማ ደረባ እንደ ቴዎድሮስ ታደሰ አብረን ሰርተናል። ሰለሞን ሽበሺ ሎሚ ወሸባ ወሸባ ገዳይ ሎሚ ወሸባ ወሸባ ገዳይ በኔ ጨክነሽ ሜድሽ ነወይ ደሳለኝ ቢሻው እነዚህን አሁን ያው በመደዳ የሰጠውን ከሰራው በኋላ አሮሰ ገባው ከአሮሰ ጅቡቲ ገባው። በነገራችን ላይ አድማጮቻችን ድምጻዊ ተሾመ ማሰግድ በጣም ብዙ የሙዚቃ መሳሪያዎችን ነው የሚጫወተው የሚሞካክራቸው ማለት በደንብ የሚጫወታቸው ማለት አኮርዲዮን ፒያኖ ጊታር ኦርጋን አው እንዳሉ አኮርዲዮን የመጀመሪያ መሳሪያ ነው ከድሮ ጀምሮ ፒያኖ በመቃኘት ከነርሲስን አልቫንዳን ቀጥሎ አቶ ባህሩ ነበሩ ባህሩ የሚባሉ ያሬድ ሙዚቃ ትምህርት ቤት እሳቸው ብቻ ነበሩ ከነርሲስን አልቫንዳን ቀጥሎ ፒያኖቱን የሚያረጉት። እኔ በ1974 ዓመተ ምህረት ከጀርመን ከምስራቅ ጀርመን በሱ ሰልጥኝ ዲፕሎም ተቀብዬ መጣሁ። የሌሎች ዘፈኖችን ላንተ እንዲመቻ አድርገ በመጫወትም ትታወቃለህ። በዛ መልኩ ለመስራት ለምን ፈለክ? እነዛ ዘፈኖችን እንግዲህ የኔ በዛን ጊዜ እኔ የራሴ የሆኑ ድርሰቶች በቂ አልነበሩኝ። አድማጩ ደግሞ እኔ ኪቦርድ ላይ ቁጭ ብዬ በመጫወትበት ጊዜ ማየትና መደሰት የጀመረው በደንብ በግልጽ አሮሰ ያለው ነው። ከዛም በፊት ያው ከኢትዮ ስታር ባንድ ጋር እንዳልኩ ተጫውቻለሁ፣ ከሮሃ ባንድ ጋርም ተጫውቻለሁ። በተለያዩ ዊኬንዶች በተለይ ከኢትዮ ስታር ጋር 6 ወር ነው የሰራሁት። ከሮሃ ባንድ ጋር ደግሞ ያው ከጅቡቲ ከተመለስኩ በኋላ አብሬ ጀመረግ ነበር። ግን ጅቡቲ ከሄድኩ በኋላ የራሴ የሆኑ ድርሰቶች በቂ አልነበሩኝም። ስለዚህ ሰው የሚወዳቸውን ዜማዎች በኪቦርድ ራሴን እያጀብኩ ለብቻ የመጫወት ጀመርኩ። ከጊዜ በኋላ ሙዚቃን እንደ ሆቢ ከማለት ከማሰብ እንደ ስራ ያዝኩት። እየጣመኝ ማረገው ነገር ክፍያ ኖሮት አይደለም፣ በነፃ ነው። ያ ሁሉ አገልግሎት የሚደረገው በነፃ ነው። የገንዘብን ጣዕም ያወቅኩት ኩባያ ወተት ካሴቱ ታትቦ ያውን ትዝታ የሚባለውን ዜማና ባቴ ትዝታና ባቴ ስንሰራ ክፍያው በጣም ወደኋላ በአሁኑ ሰዓት ስታስበው ምንም ማለት ትችላለህ። ምን ያህል ተከፈለ? 900 ብር ነው። ለሁለት ዘፈኖች ነው? ለሁለት ዘፈን 900 ብር ነው። የኩባያ ወተት ስትላሁን ግን 2400 ነው። ያንን ስንብት ወጣታን ለሱ ትልቅ ነው። 2400 በወቅቱ ያው ጥላሁን ታቂም ነበረ። ከዛ በኋላ ግን የኩባያ ወተትን ስትጫወት ደግሞ የኩባያ ወተትን ቢሆን ምንም ያህል ይሄን ያህል አይደለም። አንደኛ ሙዚቃው በላይ በላዩ ነው የሚታተመው። ብዙ ድምጻዊ ነው ተጥበቶ አንድ ሙዚቃ አንድ ወር ተሰምቶ ሳይጠገብ ሌላው በላዩ ላይ ይደረባል። ስንት ዓመተ ምህረት ነበር የኩባያ ወተት ውስጥ? ነው በፈረንጅ 86 ነው እንግዲህ በእኛ 78 ማለት ነው። ወደዛ አካባቢ ነው ጅቡቲ ያለው ነው የወጣው። የኩባያ ወተት የለውም ማረፋ የለውም ማረፋ ኩባያ ወተት የለውም ማረፋ የለውም ማረፋ በሽታዬን የሚያውቅ አስታማሚ ጠፋ አስታማሚ ጠፋ ሁለታችን ታምን አንድ ቤት አድረን አንድ ቤት አድረን እሷ አድና ሄደች ባሰብኝ እኔን ባሰብኝ እኔን
ማንም ሰው ሳይሰማው ማንም ሰው ሳያውቀው ከትቼሽ ከጎዴ የታወቀ እንደሆነ የተሰማ እንደሆነ ገደል ያህላል ጉዴ ፍቅር ያስጨነቀውን አቤት የሚልበት አቤት የሚልበት ፍርድ ቤት ወይ ሸንኮሎ ቢኖር ምን አለበት ቢኖር ምን አሜሪካን እንዴት ልትወጣ ቻልክ? እንግዲህ አሜሪካ ወጣቴ እሱም አንድ የራስ የሆነ ደስ የሚል ታሪክ አለው። ጅቡቲ ሁለተኛ ዞሮ ረፍቴን ጨርሼ እጄን ስለታመምኩ መመለስ አልቻልኩም ነበር። እጢ ነገር በቅሎብኝ ስለነበረ እጄን ከዳንኩ በኋላ ሌላ ሰው ስፖንሰር አድርጎኝ ጅቡቲ ለሁለት ወር ሊሄድ ዝግጅት ላይ ነበርኩ እና ፓስፖርቴን ለጅቡቲ ቪዛ እንዳስመጣሁ በአጋጣሚ የሆነ ቅዳሜ ሂልተን ከሮሃ ባንድ ጋር እየተጫወትኩ ነበረ እና እዛ ቦታ ላይ ማን ነው ቁጭ ያለው? የአሜሪካ ኤምባሲ አንደኛ ጸሐፊ። ለምንድን ነው አሜሪካ የማትሄደው እና እንደዚህ የማታሳየው? እንግሊዝኛ ዘፈን ተጫውቼ ስጨርስ ጠየቁኝ። አዎ መሄድ አልቻልኩም ቪዛ ማግኘት ከባድ ነው ምናምን ስል እስቲ ናና ጠይቀን እኛን አነጋግረን አሉኝ። በአጋጣሚ የሆነ ግብዣ ወረቀት ነበረኝ እንዲሁ እንደ አሜሪካን ሀገር እንዲሄድ ደብዳቤ ነገር እሱን ይዤ ፓስፖርቴን ይዤ ከጅቡቲ ከተመለስኩ በኋላ ሄድኩኝ አሜሪካን ኤምባሲ። ፎርሙ ወዲያው ተሞላ። ገብቼ አንድ ሰዓት በማይሞላ ጊዜ ውስጥ የኤምባሲ የስድስት ወር ቪዛ አግኝቼ ገባሁ። በዛ ምክንያት ወደ ስዊድን ሀገር ሄድኩ፣ ወደ ጣሊያንም ሀገር ሄድኩ። እህቶቼን እዛ ነበሩ። ከዛ በኋላ ስዊድን ሀገር ቆይቼ ወደ አሜሪካ ወንድሜ ደብዳቤ ልኮልኝ እሱን እያሳየው ገባሁ። በአሜሪካን ሀገር ቆይታ በተለያዩ የምሽት ክለቦች ሙዚቃዎችን ትሰራ ነበር፣ ዘፈኖችን ትሰራ ነበር? አዎ እዛ ሰርግም አለ። ስራው ይመቻል፣ ግን መጠንቃቄ ያስፈልጋል። የሀገሩን መኖሪያ ወረቀት እስከምታገኝ ወይ ደግሞ ፓስፖርትን ለውጠህ አሜሪካዊ እስከምትሆን ድረስ የግዴታ ራስህን መርዳት አለበት። የሚነሱ ጥያቄዎች አሉ ተሺ፣ ከአንተ ጋር በተገናኘ በሙዚቃውም በዘፈኑም ትልቅ ችሎታ ያለው ሰው ነው። ነገር ግን ብዙ ይጠበቅበት ነበር፣ የሚጠበቅበትን ያህል አልሰራም ይባላል። ለዛ ምን ምላሽ አለ? እንግዲህ እንዳልኩ ኑሮ ቀላል አይደለም። ሰው የሚጠብቀው አሜሪካ ነገር ሁሉ ነገር ተመቻችቷል እና እንዴት ዜማ አያወጣም ግጥም አያወጣም ነው። ነገር ግን የራሴን ኑሮ አሸንፌ ለግጥምና ለዜማ ደግሞ ለስቱዲዮም ለምንም ደግሞ ወጪ ያስፈልገኛል። ያንን እኔ ምንም ሳልደብቅ ልናገር አፎርድ አላደርገውም። እንኳን ያኔ አይደለም አሁንም አፎርድ አላደርገውም፣ አልችልም። ምክንያቱም ውድ ነው። አሁን ለምሳሌ ቅርቡ ይወጣል ተብሎ የሚጠበቅ ዜማ አለ። ቪዲዮና አውዲዮ ተሰርቷል። ይልማ ገብረአብና ሄኖክ ነጋሽ የእነሱን ግጥምና ዜማ ወስጄ እዚህ ደግሞ እስክስታውን ውዝዋዜውን ኮሪዮግራፍ አድርጎ ክሊፕ ተሰርቶ ተቀምጧል። በጣም ደስ ይላል። እንግዲህ አይነ ስውር ነህ፣ ምንም ነገር አልገደበህም። በሙዚቃው በዘፈኑ በኢትዮጵያ ውስጥ በከፍታ ከሚጠሩ ድምፃውያንና ሙዚቀኞች መካከል አንዱ ነው። አይነ ስውር ሆነው የሆነ ቦታ መድረስ ለሚፈልጉ የሆነ መንገድ ላይ ላሉ ሰዎች ያንን መንገድ ይዘው እንዲሄዱና የመጨረሻው ግባቸውን እንዲያሳኩ ከአንተ የህይወት ተሞክሮ ምን ትመክራቸዋል? እኔ የሄድኩባቸው መንገዶች ጠማማ የሆኑ አሉ፣ ቀናም የሆኑ አሉ። ግን ከሁሉ ነገር በላይ እኔ እንደውም ትዕግስት አልነበረኝም፣ ነጭናጫ ነበርኩ። ሁሉ ነገር ይሄ አሁን መሆን አለበት ካልሆነ ሰቀላለሁ ምን አይነት ሞቼ ይገኛለሁ ሞቼ ይገኛለሁ አይነት። እሺ ሀይለኛ ነበርክ ማለት ነው? አዎ። ግን ምንድን ነው ወገኖችን የምመክራቸው፣ አይነ ስውርነት ክብር ነው። ያን ተሸክመን ኑሯችንን አሸንፈን የምንሄድበት መንገድ ቀላል ላይሆን ይችላል፣ ግን ትዕግስት ይጠይቃል። ደግሞ ለሰዎች ስለ ሁኔታችን ለማስረዳት እኛ ታግሰን ሰዎች እንዲገባቸው ስለ እኛ ችግር በተቻለ መጠን ማስረዳት ይጠበቅብናል። የሚያዩትንም ወገኖችን የምመክራቸው ምንድን ነው፣ በተቻለ መጠን አንድ ማየት የማይችል ሰው ካጋጠማቸው ቀርበው ምን ልርዳህ ብለው በድምፅ ነው ማስረዳት ያለባቸው፣ መጠየቅ ያለባቸው። ስንግባባ ስንቀራረብ ተጋግዘን እኛም አይነ ስውራን ለሀገራችንም ሆነ ባለንበት አካባቢ ለወገናችን አገልግሎት መስጠት እንችላለን፣ ከእነሱም ደግሞ አገልግሎት ማግኘት እንችላለን። ከአሜሪካን ከመጣህ በጊዜ ነው ከኔ ጋር የተገናኘኸው። ኢትዮጵያን እንዴት አገኘሃት? እንግዲህ ዞር ዞር ብለህ አየሩን ምኑ ቀኘት ታደረግ ወይስ? ጥቂት ጥቂት ቦታዎች ደርሻለሁ። ግን እኔ በጣም የሚገርመኝ አሁን ያን ያህል ነው እንደ ኢትዮጵያ ሕዝብ ለካ የሚወደኝ የሚያውቀኝ ለማለት ያደረሱኝ ነገሮች አሉ። ኤርፖርት ስገባ
ሻንጣ በመቀባበል የሚረዱ ወገኖች አሉ። እና ስሜን ሲሰሙ ወይም ስሜን ሲያነቡት እንዴ ጋሽ ተሾም ይሉኛል። እኛ እኮ አላወቅኩም በጣም ነው ወንዶድ። እና ከሚገባው በላይ እርዳታ ያደርጉልኝ ሰዎች አሉ። አንዳንዶቹ ሳያውቁ ይቀሩና ተሾም አሰግድ ይባላሉ ስላቸው ይደነግጣሉ። የኔ አካል ይሉኛል። ማግኘት ያለብኝን እርዳታ ከሚገባው በላይ ተንሰፍስፈው ነው የሚያደርጉልኝ። አድማጮቻችን ኤፍኤም አዲስ 97.1 ነበር ስትከታተሉት የነበረው። ወደ እናንተ ያደረስነው እንግዳችንና ፈልገን ያገኘነው ሰው ሙዚቀኛና ዘፋኝ ድምፃዊ ተሾመ አሰግድ ነው። የፕሮግራሙ አዘጋጅና አቅራቢ ሚሊዮን አለማየሁ ነበርኩ። በመጨረሻ መልእክት ካለ ግን መልእክትህን እንቀበል። እንግዲህ ይሄ ፕሮግራም በሚሰራበት ሰዓት በእርግጥ እኔ ከአሜሪካን ሀገር አሁን ከገባሁ ሳምንትም አልሞላኝም። ለወንድሞቼ ለእህቶቼ በሀገር ውስጥ በውጭም ለምትከታተሉ ይህንን ፕሮግራም ለምታዳምጡ በሙሉ መልካም የአመት በዓልን ምኞቴን ገልጽላቸዋለሁ። ያንን ጋራ አቋጠሽ ሁሌ ማልምሽ ያንን ጋራ አቋጠሽ ባሳብ የማይሽ የሀገሬ ልጅ እንደ ምንድነች ያንን ጋራ አቋርተሽ ሁሌ ማለምሽ ያንን ጋራ አቋርተሽ ማሳቤ ማይሽ የአገሬ ልጅ እንደ ምንድነሽ እንደምነሽ እያሰላሰልኩሽ ሌቱም ያልፋ እንደምነሽ የቀኑ አረዛዝም መች ይገባል እንደምነሽ የለኮስሽው ፍቅር መቼ ጠፍቷል እንደምነሽ ረመ ተዳፍኖ ከኔው ቀርቷል ወድጀሽ በፍቅርሽ መደዴ አካል ሰው ደረሽልኝ ጎዴ ወድጀሽ በፍቅርሽ መንደዴ አካል ሰው ደረሽልኝ ጎዴ አይ ይመጣል ትዝታው በሙሉ አየሩ ሳርጥተሉ ሁሉ አንቺም ያንን ጋራ ዞረሽ በሐሳቤ ትመጫለሽ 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 ያንን ጋራ አቋርጥሽ ሁሌ ማለምሽ ያንን ጋራ አቋርጥሽ ባሳቤ ማይሽ ያገሬ ልጅ እንደምንድነሽ ያንን ጋራ አቋርጥሽ ሁሌ ማለምሽ ያንን ጋራ አቋርጥሽ ባሳቤ ማይሽ ያገሬ ልጅ እንደምንድነሽ እንደምነሽ እንኳን አከላትሽ ያንቺ ውበት እንደምነሽ ቦታው ይናፈቃል ያለሽበት እንደምነሽ እንደ መጠጥ ውሃው እንደ ገሎ እንደምነሽ ይርባል ይጠማል ሳር ቅጠሉ ወድጀሽ በፍቅርሽ መደዴ አካል ሰው ደረሽልኝ ቆዴ ወድጀሽ በፍቅርሽ መደዴ አካል ሰው ደረሽልኝ ቆዴ አይ ይመጣል ትዝታው በሙሉ አየሩ ሳር ቅጠሉ ሁሉ አንቺም ያንን ጋራ ዞረሽ በሐሳቤ ትመጫለሽ ትመጫለሽ
ትመጫለሽ